ጠቅላይ ፍርድ ቤት የቀድሞ የመረጃና ደህንነት ኃላፊ የነበሩትን ጌታቸው አሰፋን ጨምሮ ሌሎች ያልተያዙ ተጠርጣሪዎች ጉዳያቸው በሌሉበት እንዲታይ ትዕዛዝ ሰጠ። ጉዳያቸው በሌሉበት እንዲታይ የወሰነው የፌደራሉ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ነው። በነጌታቸው አሰፋ የክስ መዝገብ ውስጥ ከተከሰሱት 26 ተጠርጣሪዎች መካከል አቶ ጌታቸው አሰፋን ጨምሮ አራቱ ተጠርጣሪዎች ፖሊስ በመጥሪያ ሊያቀርባቸው እንዳልቻለ ይታወሳል። በአዲስ ዘመን ጋዜጣ ሐምሌ 2 ቀን 2011 ዓ.ም ጥሪ ተደርጎላቸው አለመቅረባቸው ተረጋግጧል። በመሆኑ ፍርድ ቤቱ ክሳቸው በሌሉበት እንዲታይ ትዕዛዝ ሰጥቷል። ከሐምሌ 18 ቀን 2011 ዓ.ም ጀምሮ ምስክርነት ለመስማት ፍርድ ቤቱ ቀጥሯል።